ትንሽም ቢሆን ሚኪን እንጂ እኔና ሳሩንማ ቀድሞ ነገር መች ያስጠጋናል መሰለሽ? ዋ ብቻ አጉል ስትፈጂ ያቺ የሰው ግንት ያለ የሌለውን ትረከብልሽና አጉል እንዳት። እንግዲህ ከተረከበችውም ትረከበው እንጂ ምን ማድረግ ይችላል? እንደምንም ብለሽ ሙሉ ውክልና እንዲሰጥሽ አድርጋ በእጅ በእግሩ ብላ ለእሷ ሙሉ ውክልናውን ከሰጣት አበላሽ ማለት ነው። አይ ውክልና እንኳን እስኪሰጣት ይደርሳል ብለሽ ነው? ምንም ታውቂያለሽ፣ የወደደ ወንድ ማለት እኮ በሬ ማለት ነው። እንኳን አይኑ ጠፍቶ እያየም አልቻለም። እና ምን አድርጊ ትይኛለሽ? እንደምንም ብዬ ቀስ ብዬ እንዳላባብሎ እንኳን እንዴት እንደጠመደኝ ታውቂያለሽ። ጠመደሽ አልጠመደሽ የራሱ ጉዳይ፣ ህጋዊ ሚስቱም አንቺ ነሽ። ውክልና መስጠት ያለበትም ላንቺ ነው። እሱማ ማይጠፋኝ፣ ስራውን እኮ የሚሰራው ራሱ በመሰለው መንገድ ነው። ገንዘብ አይደለም እንዴ? ሰው እየጻፈለት ሰው እያነበብለት እስከ መቼ ይዘልቀዋል? ሚኪያስስ ቢሆን ምኑ ነው የሚታመነው? ቼክ ጻፍልን ከሚሉት ሰዎች ጋር እየተስማማ ቢበላውስ? ኤዴ የሚኪን እንኳን ታዩ እንኳን ይሄን ነው እንዳይመስልሽ፣ ገንዘብ የማያነቃው ሰው ምን ማለትሽ? 1 ሚሊዮን ጻፍልን ሲሉት 2 ሚሊዮን እየጻፈ ትርፉን ከሰዎቹ ጋር ቢካፈል እዚሁ በዚሁ ቱጃር ሆነ ማለት አይደለም? አረ ባረገውና ልጄ ቱጃር ብሆንልኝ ያቺ አባጨጓሬ ከምትበላው። እሱማ የማይቀር ነው። ቶሎ ብለሽ አንድ ነገር ማድረግ አለብሽ። ምን አባቴ እንደማደርግ እኮ ነው ግራ የገባኝ። የምታደርግ ምን ማለም ጋርሽ ነገ ዛሬ ሳትይ ሙሉ ውክልና ስጠኝ በይ። የሚሰጥሽ ከሆነ እሰየው፣ የማይሰጥሽ ከሆነ አንቺ ትሰጭው። ምንድን ነው ደግሞ ነው የሚሰጠው? እንዴ የሚሰጠውን ነው። የሚሰጠውን ማለት እውነት ሳይገባሽ ቀርቶ ነው? ሙጭሙጭ አልገባኝም። ምንድን ነው የሚሰጠው? መሰናበቻውን ነው፣ ገነትም ይሁን ገሃነም መግቢያው። እንዲህ ደግሞ ከጠመደሽ ኖሮስ ምን ሊረባሽ ነው? መርዝ ምናምን ማለት? መርዝ አይባልም፣ ከርፋት ምናምን ነው የሚባለው። እሱንም ደግሞ ከየት አገኛለሁ ብለሽ እንዳታስቢ፣ እኔ አገኝልሻለሁ። አይ አሁን ማን ይሙት እኔ በልጆች አባት ጨክኝ። አይዞሽ ወዲያውኑ ክልውት የሚያደርግ አይደለም። ይኸውልሽ ቀስ በቀስ ምጫዋል። በቀን በቀን የሚበላው ምግብ ላይ ብታደርጊና ወር ባልሞላ ጊዜ ውስጥ ታጠናቅቂዋለሽ። ያንን የኔን ዘርጦ እግዚአብሔር የወሰደው መሰለሽ? እኔ ነኝ እኮ ቀኑን ቆርጬለት አያት ቅድመ አያቶች ወደ ሄዱበት ይላል። ከምርሽ? ከምሬ ነው። እኔ ልሙትልሽ? እንደው ስታስቢው ያንን የመሰለ ወደ ላሳማ እንኳንስ ሊሞት ይታመም ይመስል ነበር። ገቺ ምን አባሽ አስቀሻል? ቀሰቀስኩሽ አይደል ጥሩዬ? አይ ምንም አይደለም። ምን ላድርግ ብለሽ ነው? ምን አባቴ ላድርግ? ትላንትና ማታ ደውለሽልኝ ስላጣሽኝ ብዬ ነው እኮ። አላመሬ በጊዜ ተኝቼ ነው እኮ። እንዴት ቆጨኝ መሰለሽ? ግን በደህና ነው አይደል? አይ በደህና ነው። ዛሬ ጠዋት ተልኬ ስለምወጣ እንገናኝ። ዛሬ ጠዋት ታዲያ ወጥተሽ ነበር እንዴ? አራሳት ግደማ ነው። ምን አይነት ነገር ነው የምትነግሪኝ ጥሩዬ? ደውል በመከራ የሚገኝ እድል አመለጠህ እኮ ነው። በእኛ እንግዲህ ምን ይደረግ። እኔም እናታ በማንኛውም ሰዓት ትሰው ታገኘኛል ስላለ ነበር። በጣም ያሳዝናል። እንደው ደግሞ ሰሞኑን እንዴት ናፍቀሽኝ መሰለሽ? ሰሞኑን ሳስብ ነበር ስላንቺ። ለነገሩ እርግጠኛ አይደለሁም እንጂ ነገም ፈልጌ ሳልወጣልክ። ኧረ እንዲያው ባደረገውን አይንሽን ባዩት። በቃ ከመጣው ደውልልኝ እና እንገናኛለን። እባክሽ እባክሽ ደውይልኝ ደውይልኝ።
ነገ ያንቺን ስልክ ስጠብቅ ነው የምውለው። ሌላ ምንም ጉዳይ አለሽ? አደራሽን አደራ። አይ ጥሩዬ፣ እንዲያው ያዘጋጀሁልሽ ጥሩ ስጦታ ስላለ እሱንም አቀብልሻለሁ። እንግዲህ ከእንቅልፍሽም ቀስቅሴሽ ወሬም አላራዝምብሻ። ደህና ደሪ። እነት ለመናገር ምጪ ማይሽም አልመሰለኝም ነበር። ለምን እንጃ፣ ራት ብቻ ይለኝ ነበር። ምናልባት ስልኬን ያነሳችው ሴት በመሆኗ ጥርጣሬ ይገባሻል ብዬ አስቤ ነው። ጥርጣሬ ማለት? ጥርጣሬ ማለት እንዴት ልበልሽ? እኔ ብቻዬን ነው የምኖረው፣ ቤተሰብ የለኝም ብዬ በዛ ሰዓት ሌላ ሴት ስልኩን ስታነሳ ትጠራቀለሽ ጣሪ ገባሻል ብዬ ሰብ። እኔ እንኳን እንደዛ አላሰብኩም ነበር። ረተይት ረተይት ብዬ እውነት አይ እንዲያው ነገሩ ነው እንጂ እኮ አንቺን የመሰለ ቀና ሰው ቀና ቀናውን ያሳውባል እንጂ እንዲያው ከምድር ተነስቶ ጥርጣሬ ውስጥ አይገባም። ማስታወሻ ትሆንሽ ዘንድ ችንገስ ችልሽ ነበር። ኧረ ተይን። ሰው አይኑ ሲጠፋ ጭራሽ ብልጥ ይሆናል እንዴ? ብልጥ ብቻ ከምላጭ የሰላ ሆኖልሻል። እንኳን ያደረግሽውን ያሰብሽውን ማወቅ ጀምሯል። እኔማ እየሞከርኩ ነው፣ ግን ምን እንደሚቆጭኝ ታውቂያለሽ? በደህና ጊዜ ቁልፎቹን ሳላስቀርጻቸው በቃ። አሁና እንደሱ አድርጌ ቢሆን ኖሮ እንዲህ ቀልድብኝ ነበር። ይመስገነው ይመስገነው፣ ሁላችንም ደህና ነን፣ እሱም ደህና ነው። ስራውም እንደፈራ ነው አይደለም? ጥሩ እየሄደ ነው። አዎ፣ እሱም አልፎ አልፎ ወጣ ይላል፣ ደንበኞቹ ቤት ድረስ ይመጡለታል። አዎ፣ ልክ ነሽ። እሱም ዋናው ጤና ነው። እስቲ እንግዲህ እግዚአብሔር ይርዳው። እሺ፣ ደህና አደሪ። ጥሩዬ ነሽ ወይስ ብሌ? ከዚህ ቤት ስወጣ ግን ጥሩ ወርቅ ነገር አንድ ደቂቃ እንኳን እንዳትረሳሽ። አረሳ እንደዚህ ከመጣ አይቀርም። እኔ ማለት ጥያቄ አለኝ። ጠይቂ። መጀመሪያ ፍቅር ጥሩ ወርቅ አሁን ብሌ ስትመጣ ጥሩ ወርቅ የለችም ማለት ኦኬ። ናፍቀኝ ማን ናፍቀኝ? አሁን ብሌንን ጥሩዬ ማብረኝ ስለሆነ ናፍቀኝ። ግን አንድ ቀን ሚስትሮ ወጥቶ ሙሉ በሙሉ ብሌን የመጣችለት ግን ይኩድ ምትናፍቀኝ ይመስለኛል። እኔ ማለኔም ትናፍቀኛለች። እስኪን ጥሩዬ ግን ማን ይበለጣል? ከብሌን ከጥሩ እሱን መምረጥ አልችልም። የመጀመሪያ ያለው አንቺ በጥሩዬነትሽ የተለከፍኩብሽ ነው። ውስጥሽ ያለችው ብሌን ሳላየት ተቀርታ አይመስለኝም።
ምክንያትም አሁን ለምን ብለታችሁ ማለት ነው። ወይ መተናነስ ጭራሽ ባስረ ተጨመረብኝ እንጂ ስለዚህ ካንተ ከኔ ለማስቀረ የጦራለው ባስረ ተመጣጣለ ከግድ ይላታል ማለት በመቶ ብታደረች ምንም ለጣጣም የሞት ያለቀለት ነገር ታውቂያለሽ ነበርኩሽ ጥሩ እዚህ ጋር ድረስ ለምንኛለኩ yes feelings ተጠራ ማለት ነው ማለት አንቺን ያሰብኩሽ ነው መጣሽው ገርምሻል በእውነ ስንት ሰጥታየው አክ ዋስታም ማለት ነው ለካ እሱም አለ ታዲያ ሌላ ምን አለ ደግሞ እስቲ ቆይ ተመንገር ነው መጣሽው አሁን ግቢ እናረፍ በኋላ ጫውትሻል ግድ የለም ግድ የለም አሁን ንገረኝ ኧረ ግድ የለሽም ግቢ እናረፍ በይ ምን ችግር አለ እዚሁ ነኝ ያለው ታጫውትሻለሁ ግቢ አሁን የኛ ማለት እስቲ ምን ይልቅ ያን ነገር ምን ይያርክ የቱ የቱ ትለኝ የልጅቷን ነው ያ ማራደልሽ አራራራራራ አንቺ ያንቺ ሰው አግኝተሻል ቀድሞ ነገር እሷን ከሰው መች ትቆጥረኛለች እንዴ ምን እንዴት አለው እነግርሻለሁ ያልኩሽ ምን ሆነና የእሷ ነው ጉዳይ አይደለም እንዴ እኮ ስለሷ ምን ስለሷና ስለወንድምሽ ስለነሱ ምን ያው ነው ያው ማለት ምን ማለት ነው የትምህርቱን መች ይመራል ቃሉን ሙሉ እዚሁ ውሎ ከሷ ጋር ማታ ማታ አይደለም እንዴ የሚሄደው ምን እያደረገ ነው እዚህ የሚሄደው ታይሳ ምን ሲያደርግ እንድልሽ ትፈልጊያለሽ እናት ምን ሲያደርጋልሽ ከምርነ ምን ከሰል እኔ አንቺ ነው አሻል ይሄ ለቤት የ እና ቀኑ ሙሉ እዚህ ነው የሚውለው ነው ከንፈላታል እኮ ነው አሁን ራሱ አብረው ናቸው ምን እሷስ ብትሆን ስራው ማይ ትሰራለች ታዲያስ እንጂ ተመልከች ግቢና ቀድም ሳሳት እሱ ክፍል የገባች አሁን ድረስ አብረው ናቸው እሱ ክፍል እኔ ጠፋው ሳሮን ለዚህም ተደርሷል የሚሰራው ራሱ በመሰለው መንገድ ነው ገንዘብ አይደለም እንዴ ሰው እየጻፈለት ሰው እያነበበለት እስከመቼ ይዘልቀዋል እንዴ ሚካያስስ ቢሆን ምን ነው የሚታመነው ቼክ ጻፈልን ከሚሉት ሰዎች ጋር እየተሰለሽ የወደደ ወንድ ማለት እኮ በሬ ማለት ነው እንኳን አይኑ ጠፍቶ እያየም አልቻለም እና ምን አድርጊት ይኛለሽ እንደምንም ብዬ ቀስ ብዬ እንዳላባብለው እንኳን እንዴት እንደጠመደኝ ታውቂያለሽ ጠመደሽ አልጠመደሽ የራሱ ጉዳይ ህጋዊ ሚስቱም አንቺ ነሽ ማማ ቢበላውስ ኤዴ የሚኪን እንኳን ታዩ እንኳን ይሄን ነው አአ እንዳይመስልሽ ገንዘብ ማያነቀው ሰው ምን ማለትሽ 1 ሚሊዮን ጻፈልን ሲሉት 2 ሚሊዮን እየጻፈ ትርፉን ከሰዎች ጋር ቢካፈል እዚሁ በዚሁ ትንሽም ቢሆን ሚኪን እንጂ እኔና ሳሩንማ ቀድሞ ነገር መቼ ያስጠጋናል መሰለሽ ዋ ብቻ አጉል ስትፈጂኝ ያቺ ሰው ግን ያለ የለለውን ትረከብልሽና አጉል እንዳት እንግዲህ ከተረከበችውም ትረከበው እንጂ ምን ማድረግ ይችላል እንደምንም ብለሽ ሙሉ ውክልና እንዲሰጥሽ አድርገ በጭ በግሩ ብላለሷ ሙሉ ውክልናውን ከሰጣት አበላሽ ማለት እኮ አይ ውክልና እንኳን እስኪሰጣት ይደርሳል ብለሽ ነው ምንም ታውቂ